ያለንበት ቦታ ለማሳገደል ይባላል ወይም ደግሞ እንደዚሁ በኖርማል አባባል ሚኒሊክ መስኮት ተብሎ የሚጠራበት ቦታ ነው። ሁለት አይነት ነገሮች አሉ። አንደኛው አፄ ሚኒሊክ እዚህ አካባቢ እንደምትመለከቱት የማውንቴን ስካርፕመንቱ ስላለ ስካዋሽ ድረስ ምናምን ይታያል። የሆነ ጊዜ ላይክ ማውንቴኖቹ ቡም ምናምን በሚለቅበት ጊዜ ያዋሽ ገባሮቹ ምናምን ትላልቆቹ ወንዞች ታያቸዋላችሁ እና በድሮ ጊዜ እዚህ አካባቢ የሆነው ኮንትሮል ያደረጉ ነበር የሚባል ላይክ እንደ ዊትራ እንደ ፎክ የሆነ እንደ ስቶሪ ነገር አለ። እኛ የምናውቀው ግን ይሄ ቦታ ማለት የግሬት ሪፍት ቫሊ የትልቁ ስምጥ ሸለቆ ለሁለት ሲሰነጠቅ የታችኛው የመሬቱ ዝቅተኛ ቦታ ወደ ታች ይሄዳል አዋሽ ምናምን ቀጥሎ ማለት ነው። ነገር ግን የተራራማው ሰንሰለቶች የፎልቲንግ ምናምን ይባላል በጂኦሎጂ በዛ ምክንያት የተፈጠረ የተራራ ሰንሰለት ነው። በጣም የሚያምር ቪው ነው ያለበት። አንዳንድ ቦታዎች ከ3400 አባብ ሲ ሌቭል በላይ ይሆናል። እዛ አካባቢ ሲሆን በደንብ ልብሳችሁን ልበሱ። በብዛት እዚህ አካባቢ የምታገኙት ጭላዳ ዝንጀሮ ነው። ከዛ ውጭ 14 የሚሆኑ የበርድ ስፒሺሶች አሉ። ከዚህ ሁሉ ለየት የሚያደርገው ምናልባት if you are lucky ድለኛ ከሆነ እዚህ ቦታዎች የምትገኝ አንኮቨር ሰራን የምትባል ወፍ አለች። ትንሽዬ ነች ላይክ እንደ ድንቢጥ አይነት ነገር የምትመስል ነች። ድለኛ ከሆነ እሷ ልናገኛት እንችላለን። በጣም ጥሩ የሚሆነው የላንድስኬፕ ፎቶዎቹ ናቸው። ላንድስኬፕ ፎቶግራፈሮች ካላችሁ አይ ቲንክ ኢንጆይ ታደርጉታላችሁ ያስባለሁ። yo ደመኖ ላሳያችሁ ጉሙ ከየት እንደመጣ አላቅም። ነብሳል ሶርስ የት ነው? ከስተም ኮፊያ ምናምን አርገናል። የሌለ ነው የሚያስፈራው። ምንም እንደዚህ አይነት ሃይክ በጣም ሃይት በጣም ነው ፈራው። ግን ያው ለእናንተ ሰል ነው ተላለ ከዚህ በኋላ ለላ ለደከመው ፈረስ ተዘጋጅቷል። እኔ ከሆነ ደክሞኛል። ጨላዶቹን ደግሞ ላሳያችሁ። ያ አንድ ሰብስክራይበር እዚህ ጋር አለ። 10000 ያለ ሰብስክራይበር እንዴ ኮትኩት እንዴ 100 40 ምናምን 40 እና በቃ ይሄን ቪዲዮ የምታዩ የሱ ጓደኞች ሰብስክራይብ አድርጉኝ። ስንት ሰው ነው ያለው? ሪጅስተር ወደ 45 ሰው አለ። 45 ሰው አሁን ሃይክ ያደርጋል። 45 ሰው ያው ሁሉ 45 ሰው ሁሉ በሉ ይያሉ ነው። እኔ ነኝ ኳላ ያለሁት እያዘገምኳቸው ነው ቪዲዮ ስቀርጽ ምናምን ብቻ እየታገልኩ ነው። እናንተም ፎ ያለ ቪዲዮ እንድታዩ አንኮበር የኔ ያለ ነው። አንኮበር አልደረስንም። አንኮበር አልተን ማለት አንኮበር ወደ ግራ ነው ይገነጠለው። እኛ ደግሞ ወደ ጣርማበር ዋሻ አካባቢ ነው። አ ጣርማበር አካባቢ ነን። የሚኒሊክ መስኮት ወይ ገማሳ ገደል እየተባለ ይጠራል ይውጣ። ሚኪም አለ አብሮኝ። ሚኪ አንደኛው በሰልክ የምታዩትን የሚቀርጽ እሱ ነው። አይታይም መልኩ ጣፍቷል ዛሬ። እዚህ ጋር ደግሞ ሚጣለች እንደ አብሬሎ ኤችዲ ሚል ኮፍ ያለብሳለች። እሷ ይለያል ጉድ አብሬሎ ኤችዲ ያለ ምንም የሚታይ ነገር የለውም። ናቸው ነው እንዳንጠፋፋ እኛ ከኋላ ቀርተናል። ጉሙ ከፊት ለፊት ያሉና አናቸውም። በጣም ነው የሚያስቀው። እንዴት ከለር እንደሚደረግ ራሱ የቪዲዮ ምንም አይዲያ የለኝም። የለ ነው ይወርደው። ፒፕሉ እንዳለ ተቃቅፏል። Yeah.
እየዘነበን ደሙ የሌለ የሆነ መስከረም ጥቅምት ምናምን አይመርጥም በእንበለም ይዘምቦ በሰሰናል እቺ ጎብያ በቃ ምንም እንዳይሰማችሁ ነው ምታረጋው እየዘነበ ነው ለማንኛው ወሪ ኢዝ ማይ ላይፍ ዳድ ያለ ኮፈረ ሷራ ባካንተን የመጣ አሱት ለምዶ ማለት ነው ቀደም ቆሞ ካሩ ነው ያለው ነበር እንትን በል ጋልቦ ምን አመለበለ ደሞ ኮ ፈረስ አይደ በቅሎ ነው አረ ማረን ነው ምን ነው ጠይቋ ባለቤቱ ልጅ የለውም በቅሎ ለዛ የምር ይሄን በቅሎ ምን ነው በማሽተት የው እንዴት ናችሁልኝ እንዴት ነበር ቪዲዮ እንደተመቻችሁ ተስፋ አረጋለሁ በነገራችን ላይ ቪዲዮ ከ6 ወር ከ5 ወር በፊት የተቀረጸ ቪዲዮ ነው ስኮን ኤዲት አላረገው አልገርም በቃ በጣም ይቅርታ ይሄን የመሰለ ቪዲዮ ቁጭ አርጌው ስለነበረ ብቻ እንደተመቻችሁ ተስፋ አረጋለሁ ላይክ ማረጋችሁ እንዳትረሱ ይሄ ቪዲዮም በስፖንሰሩ የዛሬው ቪዲዮ ተላል ኤንም ቪዲዮ ስፖንሰር ያደረገው ሃማካኪንግ ነው ሃማካኪንግ ማለት ካረንትሊ አገር ውስጥ ያሉ ምርጥ ቦታዎችን ያስጎበኛ ነው ያዳረም የሶስት ቀን አዳር ያለው ሁለት ቀን አዳር ያለው ምናምን ጉዞዎች ያዘጋጃሉ በጣም ሴፍ በሆነ መንገድ በጣም ደስ የሚል ቆይታ መታሳልፉበት ያይኪንግ ግሩፕ ነው እና እኔ ከነሱ ጋር ከዚህ በፊት ተጉዣለሁ ብዙ ጊዜ ተጉዣለሁ የወንጪን ቪዲዮም ከነሱ ጋር ነበር የተጓዝኩት በአሁኑ ደግሞ ይሁን ካስተም ኮፍያ ምናምን ደሞ በአማርኛ ብቻ ሳይሆን በእንግሊዘኛም አብሬሎ HD ሚል ኮፍያ ምናምን አሰርተው ሚገርም ቆይታ ነው የነበረን እንዲህ ጉዞ ምናምን የምትወዱ ሰዎች ትራቭል ማድረግ አገር ውስጥ ያሉ ቦታዎች ማየት ምናምን የምትፈልጉ ሰዎች የቴሌግራም ቻናላቸውን የኢንስታግራም ቻናላቸውን ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እንደውም በአሁኑ ሳምንት ሚገርም ጉዞ አለ እዛ ላይ እኔ መገኛለሁ ማምጣት የምትፈልጉ ሰዎች አብረን ትራቭል ማድረግ እንችላለን የቴሌግራም የኢንስታግራም ሊንካቸውን ዲስክሪፕሽን ቦክስ ላይ እንዲሁም የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ ከነሱ ጋር የሚሄድኩባቸው ያልተለቀቁ ቪዲዮዎች አሉ ሰሞኑን ለቀቃቸዋለሁ እነሱንም ብቻ አሪፍ የትራቭል የምታረጉበት ምርጥ ግሩፕ ነው ሃማክ ሃይኪንግ ቴሌግራም ላይም ሰርች ማድረግ ትችላላችሁ ብቻ የሚገርም ቆይታ ነው የነበረን በጣም ኢንጆይ አድርጌ ነው የተመለስኩት የሚኒሊክ መስኮት መታየት ካለባቸው ቦታዎች አንዱ ነው በቃ ወይዘሩ ምናም ይገርም ነው ላንድስኬፑ ተውት
እሱን ተውተና በቃ ዛ ጋር ያለው ኔቸር ይለያል እንድታዩት በቃ ሪኮማንድ ማረጋችሁ ቦታ ነው በጣም ቅርብ ነው ከአዲስ አበባ በጣም ትንሽ ኪሎ ሜትር ነው ክፍለ ሀገርም ያላችሁ ቅርብ ነው ለማንኛውም ቼክ አድርጉት ሪኮማንድ ማረጋችሁ ቦታ ነው በቀጣይ ደግሞ ባሪ ቪዲዮ እንገናኛለን በመጨረሻም ጋብዛችሁ እዚህ ጉዞ ላይ ያነሷቸው እንዲሁም የተነሷቸውን ፎቶዎች በስሷሳያችኋለሁ ኢንጆይ አድርጉት ሃማኬኪንግን ቼክ ማረጋችሁ እንዳትረሱ እዛ ጉዞ ላይ የምትመጡ ሰዎች እዛው እንገናኝ ይመቻችሁ ቻው